ኮሜዲያን እሸቱ እንግዲህ በተለያዩ ኮሜዲ ስራዎቹ ነው የምናቀው ነገር ግን ከቅርብ ጊዜ ጀምሮ ደግሞ በዶንኪ ቲዩብ ታዳጊ ልጆችን በተለይ ተስተዋላችሁን ታዳጊ ልጆችን በማቅረብ ሚሊዮኖችን ያዝናና ያስተማረ ወጣት ኮሜዲያን ነው ከዚህ በፊት መሲን ተክቶ የቤተሰብ ጨዋታ አዘጋጅቶ ነበር በዛም እንግዲህ በጣም ሰክሰስፉል ነበር ተመልሶ ነጽ ሲመጣ ነው ከኢቢኤስ ወጣው ከዛ በኋላ ያው በሰፊው ዶንኪ ቲዩብ ላይ መስራት ኢትዮጵያ ውስጥ ታዋቂነት አግኝቷል እሺ እንግዲህ በኮሜዲው ስራት ዩ የተለያዩ መልካም ተግባሮችን ይሰራል ከዚህ በፊት ለተቸገረ አንድ መስጊድ እንደዚህ ማሰሪያ አሰባስቦ ነበር ከዛ በፊት ላንድ ገዳም ትራክተር እንዲገዛ አድርጎ አበርክቷል ሰሞኑን ደግሞ በካሊፎርኒያ አንድ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለተገዛ ያሰበችው የ8 ሚሊዮን ዶላር ገዳም ለተገዛ ስለነበረ በተለያየ መልኩ እርዳታ ያሰባሰበች ነበር በዚህ ምክንያት እንግዲህ ኮሜዲያን እሸቱ የ1 ሚሊዮን ዶላር ኃላፊነት ተጠቅሞበት ነበር ሰሞኑን በሰፊው ሲያስተዋውቀው ነበር እኔ እንደው ማስተቀየው ካየሁ በኋላ ይሄ ነገር ይሳካል ብዬ ተገርሜ ነበር ነገር ግን ብዙ ጊዜ ነገሮች እንዳሰብናቸው አይደሉም ትላንትና በ14 ሰዓት ውስጥ ብቻ 1.4 ሚሊዮን ዶላር አሰባስቧል በዚህ እንግዲህ በጣም በሰፊው እየተደነቀ ይገኛል ነገር ግን አንዳንድ ደግሞ መልካም ያልሆኑ ድምጾች አብረው እየተሰሙ ነው ከነዚህ ውስጥ ምንድነው ህብረተሰቡ ያለ ያለው አንዳንድ ግለሰብ ማለቴ ነው ኢትዮጵያ ውስጥ የኢትዮጵያ ህዝብ በተለይ የሰሜኑ ጦርነት ብዙ ሰዎችን እንደጎዳና ካለን በአማራ በትግራይ በአፋር ያሉ ችግሮች ያሉ ለነሱ ለምን ከዚህ በፊት ማሰባሰብ አልቻለም ነበር የሚል ነው ሌላኛው ትችት ደግሞ ቀድሚያ አንስቲ የሚል ነው አሁን ያለንበት ሁኔታ የተራበ ሰው በጦርነት ቤቱን ንብረቱን ያጣ ሰው ያለ ለህብረት ክርስቲያን ማሰረ እዚህ ነው ያልከም ተሰብስቡ ከመይሰጥ ለህብረት ሰቡ እንዲሰጥ የሚል ነውና ከዚህ ጋር ተያይዞ እንግዲህ ኢትዮጵያ ኦርቶዶክስ ቤተክርስቲያንን በአሁን ሰዓት ቤተክርስቲያኗ ብዙ ገቢ ያላት በመሆኗ ለተቸገረ ሰው መርዳት ነው እንጂ ተጨማሪ ገንዘብ ማሰባሰብ የለባትም የሚል ነው በዚህ ምክንያት የተለያዩ መልካም ያልሆኑ ነገሮች እየተጻፉ ይገኛሉ በተለይ ዛሬ በጣም በሰፊው መነጋገሪያ ሆኖ ነበር እናንተስ እንዴት ጉዳዩን አያችሁት የቱ ጋር ነው ያላችሁት እስቲ በሼ ዙሪያ ላይ እንወያይ እኔ እንደ ግለሰብ እንደ አዲስ አበባ እሸቱን ማመስገን ፈልጋለሁ ይሄ በጣም ትልቅ ነገር ነው ያደረገው እንግዲህ ገዳሙ ሲያልቅ ብዙ ኢትዮጵያውያን አሜሪካ የሚኖሩ ኢትዮጵያውያን ልጆቻቸው እንደዚሁ ደግሞ ሙሉ በሙሉ ደግሞ የዓለም ህይወቱን ትቶ ገዳም መግባት ለሚፈልግም ሰው ይሄ ነገር ከተሳካ አንድ መኖሪያ የሚሆን ስለሆነ በጣም መልካም ተግባር ነው ብዬ የማየው እሸቱን ላለፉት ሳምንት ከሳምንት በላይ ሲለፋ ነበርና ውጤቱ ፖዚቲቭ በመሆኑ በጣም ማደንቀውና ማመሰግነው ልጅ ነው ያው እንግዲህ መበርታት ነው ያለበት ኢትዮጵያ ውስጥ መልካም ነገር ሲሰራ ሁሉ ጊዜ ምቀኛ የጠፋም ያው ሀገራችን በዚህ የታወቀ ስለሆነ በዚህ ተበሳይቶ እንግዲህ ይህን መልካም ተግባሩ ባያቆም መልካም ነው ብዬ ነው ማመው እስቲ በሼ ዙሪያ ላይ እንወያይ ወደ መቀጠል የታዋቂው አርቲስት የቴዲ አፍሮ ባለቤት የሆነችው ሀንደሰት ውጬ ዛሬ እንግዲህ አራተኛ ልጇን በሰላም ተገላግላለች አዲስ አውቶ እንደ ሚዲያም እንደ ግለሰብ እንኳን ማሪያም ማረችሽ ማለት ፈልጋለሁ ልጁ ጊዜም ደስታ ነው አራተኛ ደግሞ ሲሆን ሁሉም ሰላም ሲሆን ደስ ይላል ለልጅሽ እንግዲህ ሰላም ጤና ይስጥን የምለው አዲስ አውቶችንን ሼር ላይክ ሰብስክራይብ በማድረግ የኛ ቤተሰብ ይሁኑ ጻፉልኝ እንወያይበት ሀሳባችሁን ግለጹልኝ አግራችንን ሰላም ፍቅር ያድርግልን ደግም እስከማገኛችሁ ድረስ በሰላም በጤና ቆዩኝ ጤና ይስጥልኝ